ሰላም ጤና ይስጥልኝ ድና የተከበራችሁ የኢንፎቴክ አማርክ ቲዩብ ተከታታዮች እንዴት ናችሁ? ሁሉ ሰላም ሁሉ ጤና ነው? በጣም ደህና ነኝ። ለዛሬ አዘጋጀሁላችሁ ቪዲዮ ይሄ ስልክ ኖኪያ ሲዋን ይባላል። ሪስቶር ሞድ አይገባልንም። በቮሊዩም ማይነስ በኦኬ በተን ሪስቶር ማድረግ አይቻልም። ይሄ ስልክ በኮምፒውተር ነው ማለት ፎርማት ማድረግ የሚቻለው እና ይሄ እንዴት አድርገን ፎርማት እንደምናደርገው ነው የማሳያችሁ። እስቲ ፕሮግራም ፍጻሜ አብራችሁን ቆየ ጋበዝኩኝ። መልካም ቆይታ። እንደምትመለከቱት ይህ ስልክ ሲዋን ነው የሚባለው፣ ኖኪያ ሲዋን ይባላል። በሪስቶር አይገባም። አሁን ይህ ስልክ ፓተርን ጠፍቶኛል እና ቱልስ ተጠቅሜ ነው ማለት ፓተርን የማጠፋው ማለት ነው። ኦኬ፣ የምጠቀምበት ቱልስ አቫንጀር ይባላል። ይህን ከኢንተርኔት ማውረድ ትችላላችሁ። ይህን ኤክስትራክት አደርገዋለሁ። ኦኬ፣ ኤክስትራክት ካረኩ በኋላ ይህን እከፍተዋለሁ። ስለዋለው እዚህ ጋር ፓስዋርድ አስገባለሁ። ማለትም የዚህ የቦክሱ ፓስዋርድ ነው። ዋና ፓስዋርድ ነው ለመሳለው ከፍተናለው ማለት ነው። ኦኬ፣ በዚህ አይነት መልኩ ይከፍትልናል። አብኔጀርስ ቦክስ በዚህ አይነት መልኩ ነው ይከፍትልን። ከዚያ በኋላ ምንድን ነው የምናደርገው? ስፕሪትረም የሚለው ስፕሪትረም የሚለው ጋር እንገባ እና ኦኬ፣ ምንድን ነው የምናደርገው? ኢንተር ዲያግ የሚለውን እንጫነዋለን። ከዚያ በኋላ ስልካችንን ባትሪውን እናወጣና ኖርማሊ ቶሎ እንሰካዋለን ማለት ነው። ኦኬ፣ ይታያል አይደል? እንሰካዋለን። ከዛ በኋላ ኦኬ፣ አያችሁት አይደለ? እንትኑን ተገናኘልኝ ማለት ነው። ከዛ በኋላ ምንድን ነው የማደርገው? ፋክቶር ሪሴት የሚለውን እጫነዋለሁ። አንድ ጊዜ ጥቃ ማድረግ ፋክቶር ሪሴት እዛ ተመልከቱ፣ ስልኩ በራስ ስና ይታያል አይደል? በዚህ አይነት መልኩ ሪስቶር አድርጎ ስልኩ ይቀሰቅስልኛል ማለት ነው። ተመልከቱኝ፣ አሁን ፓተርኑን እንከፍተዋለን።
አያችሁ ሳይርለ በዚህ አይነት መልኩ ፓተርኑን ማጥፋት እንችላለን ማለት ነው። ለዛሬ ነበረን ቆይታ ይሄን ይመስላል። ማንኛውም ማስተያየትና ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ ደርሰኛል በቻልኩት አቅም የምመልስ ይሆናል።